ኮሜን እንዳደርግ ፍቀዱልኝ መጀመሪያ እሺ የማነበው ነገር የመድረኩ አስተዋቂ ተናገረው መስሎኛል መድገም አያስፈልግም የአባዬ ስልክና ባዮሎጂ እንዲህ እንደዛሬው በየሰው ኪስ ሳይል ከሰከስ በፊት ስልክ ተአምራዊ ሀብት መለኪያ ነበር አቤት ስልክ እንዴት እንደሚከበር እንደሚፈራ ያኔ ኔትወርክ እንጂ ስልክ አልነበረም ዛሬ ግን ስልክ እንጂ ኔትወርክ የለም እንግዲህ በሰፈራችን አንድ የቤት ስልክ ብቻ ነበር ያለው ስሙ ደግሞ ያባዬ ስልክ ብዙ የሰፈር ሰው የኔን እናት ጨምሮ በዚህ ስልክ ነበር የሚጠቀመው ደግሞ ድምፁ የትና የት እንደሚሰማ ሲል የመንደሩ ሰው ሁሉ ስራ ያቆማል ወጣቶች ፍቅረኞቻቸው የደወሉ መስሏቸው የያዙትን ስራ እርግፍ አድርገው ጆሮና ልባቸውን ያቆማሉ እናቶች ሊጥም እያቦኩ ከሆነ ነጭ የቦክስ ጓንት ያጠለቁ መስሎ ብቅ ይላሉ የአባዬ የስልክ ድምፅ መቼም አይረሳኝም አሁን የመጡ ስልኮች ቢዘፍኑ ቢንቀጠቀጡ የአባዬን ስልክ ድምፅ ከአእምሮ ሊፍቁት አልቻሉ ስልኩ ሲጮ ልጆቻቸው አረብ ሀገር ያሉ እናቶች ልባቸው ይሰቀላል እናቴ ራሷ አቦቹ እስቲ እሱን ቆርቆሮ ቀንሰው ትላለች ቴፑን ማለቷ ነው እንግዲህ ይሄ ሁሉ ሰው እንዳቆበቆበ የአባዬ ልጅ ቡጡጡ በራቸው ላይ ትቆምና እማማ ፋጤስ ስልክ ከውጭ ነው ቶሎ በሉ ብላ ትጨዋለች እማማ ፋጤ ወደ አባዬ ቤት ሲሮጡ ሌላው ጎረቤት ወደ የስራው ይመለሳል ስልኩ በተደጋጋሚ የሚጮኸው ለበዓል አካባቢ ነው በተለይ ለአዲስ ዓመት ቀላል ስልክ እንዳይመስላችሁ በዚህ ስልክ ስንቱ ከውዱ ጋር አውግቷል ስንቱ የውዱን መረድ መርዶ ተረድቶ በድንጋጤ ስልኩ የተቀመጠበት ጠረጴዛ ስር ተጠቅሏል ስንቱ ከጠፋ ዘመዱ ተገናኝቷል ስንቱስ ብር እንደተላከለት ሰምቶ ፈንጥዟል ኧረ ስንቱ ወደ አባዬ ቤት ሲንደረደር እንቅፋት አንግሎት በአፍጢሙም የተተከለ ጥፍሩ እየተነቀለ አለ ለምሳሌ ያረጋሽ ጥፍር ተጣሞ የቀረው ወደ አባዬ ቤት ስትሮጥ እንቅፋት አንግሏት ህመሙን ቻል አድርገው ስልኳን አናገረችና ልክ ስልኩን ስትዘጋው መርዶ የሰማች ነበር የምትመስለው በኋላ ሲጣራ ከስልኩ በፊት ለመታት እንቅፋት ነው ያለቀሰች ጥፍሯ ግን ተጣሞ ቀረ ይሄ ስልክ ብቻ አይደለም ጩኸቱ የምስራች ጩኸቱ መርዶ ነው ከመንደራችን በላይ ያለው የጊዮርጊስ ቤተ ክርስቲያን ደውስ ድምፅ የአባዬን ስልክ ጩኸት ያህል ግርማ ሞገስ የለውም ለመንደረተኛው የኛን መንደር ሰዎች ወፍራም እንጀራ ደንዳና ናፍቆት ፍቅር በቀጭን የስልክ ሽቦ ውስጥ ተጉዞ የሚያርፍበት ኬላ የት ነው ቢሉን የአባዬ ቤት እንል ነበር ይህን ስልክ በጉጉት ከሚጠብቁ ቤተሰቦች መሃል የእኛ ቤተሰብ አንዱ ነበር አባቴ ለስራ ከኛ ርቆ ይኖር ስለነበር እኛ ልጆቹን የሚመክረው ለሚስቱም የሆድ የሆዱን የሚናገረው በአባዬ ስልክ ነበር እንደውም ግንባር ቀደሙ የአባዬ ስልክ ተጠቃሚ ቤተሰብ የእኛ ቤተሰብ ነበር ማለት ይቻላል ታዲያ አባቴ ለበዓል ሲመጣ ለአባዬ የሆነ ነገር ይዞ ስለሚመጣ ስልክ ስንጠራ ቤተሰባዊ ቃና ባለው መንገድ ነው ስልክ ብቻ እንባል እንዳይቆጥርበት ፍጠኑ ጋሼ ነው የሚል ማስጠንቀቂያም ይጨመርበታል ለምሳሌ አባቴ ሲደውል እናቴ ከፊት እህቴ ከኋላ ወንድሜ ቀጥሎ እኔ ትንሿ እህቴ ተክተክለን እንሄዳለን
መጀመሪያ እናቴ ናት የምታናገረው ድምጿን ቀንሳ ፊቷን በሐፍረት በናፍቆትና በፍቅር ተጠለቅልቆ ብዙ አዎና አይ የበዛበት ንግግር ታደርጋለች። ያባዬ ስልክ ደግሞ ለክፋቱ ይጮሃል። ባሁኖቹ የእንጂ ስልኮች ቋንቋ ላውድ ስፒከር ላይ ያደረጉት ይመስላል። እንደምን ነሽ? ምን ነው ድምጽሽ ጎረነነ? አመመሽ እንዴ የኔ እናት? ይላል አባባ። አይ ደህና ነኝ ትላለች እናቴ። አንዳንድ የፍቅር ነገርም ስለሚናገር ቶሎ መሰናበት ትፈልጋለች። ቀጣይ ተረኛ ትልቅ እህቴ ነች። መለላከልሽ ስኒከር ጫማ እሺ ነጭ እሺ እኔ ማር ድምጽ ውስጥ መናፈቅ አለ እንደባለፈው ሰፊ እንዳታመጣ ባባ እሺ እኔ ቆንጆ ወንድሜ ይቀጥላል ታኬታ ጫማ ባለ ብሎኑ እንዴ ባለ ብሎን አለ እንዴ ይላል አባቴ በግርም እንክት እሺ ፈልጋለሁ አንተ ብቻ እናትህን እንዳታስደግር በደንብ ተማር እኔ አባትህን አናግር ስባል አላናግርም አብሬ ሮጬ አባዬ ቤት ድረስ ሄጄ ግን በሞት አላናግርም እናቴ ትበሳጫለች እሺ ምን ላምጣልህ ይልሃል ትላለች በብስጭት ምንም እንባዬ ይመጣብኛል አባቴን እወደዋለሁ ግን በስልክ አላናግረው ለምን ቢባል መልስ የለኝም የተባለው ነገር ሁሉ ሲመጣ ግን እህቴ ያንን ሁሉ ማብራሪያ ሰጣ ጫማዋ ይሰፋ ወይ ይጠባታ ወንድሜ ባለ ብሎን ታኬታ አይመጣለትም አረ እንዴ የሚባል ጫማ የለም ይለዋል አባባ እኔ ግን ምንም ሳልናገር ምርጥ ነገር ይመጣልኛል አባቴ እኔን ራሴን እስኪመስለኝ ምርጫው ልክ ነው እኛ ሰፈር አንዲት ሴት ጎረመሰች የምትባለው ባባዬ ስልክ ቤተሰብ ወይም ዘመድ ያልሆነ ወንድ ከደወለላት ሁሉም ሴቶች ለፍቅረኞቻቸው ያባዬን ስልክ ነው የሚሰጡት ወንዶች አልፎ አልፎ ይሰጣሉ ታዲያ አባዬ ቤት የተወራችው ነገር ስልኩ እንደ ሜጋፎን እየጮኸ ሚስጥሩን ስለሚዘራ ጎረቤቱ ጋር ወዲያው ይደርሳል ሮማን የያዘችው ሊሹፌር ነው መሰል ሁልጊዜ ከተለያየ ሀገር የሚደወለው አትይኝም ሞች አንዴ ከጅቡቲ አንዴ ከሞያሌ ቢጡ ሲያወራ ሰምታ የነገረች ቢጡ የአባዬ ልጅ ናት ማን ከማን ጋር ምን አወራ የሚለው ለመንደሩ የምታዳርሰው እሷ ናት እንዲህ እየተባለ በቃ የተወራው የተደረገው ሁሉ ሰፈር ውስጥ ይናኛል አንድ ሴት ወይም ወንድ በአባዬ ስልክ ካልተደወለለት ጉርምስናው እውቅና ያገኝ አንዲት ሴት ስልክ ማናገርና አለማናገሯ የጸባይ መለኪያ ሆኖ በመንደርተኛው ያስወቅሳል አሊያም ያስመሰግናታል ውይ እሷ አንገቷን የደፋች አባዬ ቤት አንድ ቀን ረግጣ አታውቅም ይባላል ወይም እቺ ልጅ አባዬን ቤት አዘወተረች መዘዟን እንዳትመዝ ይባላል ታዲያ የአባዬን ቤት ከማይረግጡ ጨዋ ጎረምሶች መካከል አንዱ እኔ ነበር ስምንተኛ ክፍል ስደርስ ግን ጨዋነቴ ተገሰሰ የስምንተኛ ክፍል የባዮሎጂ አስተማሪያችን እትዬ መክሊት በጣም አይናፋር ሴት ነበረች ምዕራፍ 9 የስነ ተዋልዶ አካላት የሚል ርዕስ ላይ ስንደርስ ፊቷ ቀልቶ እያፈረች ስታስተምረን ትዝ ይለኛል። የስነ ተዋልዶ አካላት እንግዲህ ያው ወንድና ሴት ያው ጭንቅ ይላታል እትዬ መክሊት። እኛ ደግሞ ጆሮ ብቻ እንሆናለን። 60 የምንሆን የአንድ ክፍል አጉል እድሜ ላይ ለምንገኝ ተማሪዎች ይሄ ጉዳይ የነፍስ ጉዳይ ነው። የምንጓጓለት ለመስማት የምንሰስትለት የስነ ተዋልዶ አካል ልባችን ሰቅሎት ትንፋሻችንን ውጠን እንቁለጭልጫለን።
በክፍለ ጊዜው መርፌ ቢወድቅ ይሰማል ጸጥታው ውይ ውይ ምን ነው ሁልጊዜ እንዲህ በትኩረት በተከታተላችሁ አያችሁ መማር ለራስ ትምህርት አገርን ይቀይራል ያደጉት አገሮች ዝም ብለው አላደጉ ትምህርት እጭ እኛ ስለተሰነተው አንዱ አካላት ለመስማት ዋብተን እትዬ ምክሯስ ያልቅባት ወንድ ልጅ ሲጎረምስ ጺምስ ማውጣት የተለያየ የሰውነት ክፍሉ ላይ ጸጉር ማብቀል እና ድምፅ መጎርነን ይጀምራል ገባችሁ ስምረት እጇን ታወጣለች ጸጉር የሚወጣባቸው የተለያዩ አካላት የትኞቹ ናቸው ቲቸር ውይ አንቺ ደግሞ ፈተና ላይ የማይመጣ ነገር ነው ትልና ታፍራለች እትዬ ሁላችንም እንስቃል መስፍን እጁን ያወጣል በተራ የመስፍን እጅ ማውጣት ይገርመናል በገመድ አስረው ቢጎትቱት እጁ የማይዘረጋ ልጅ ዛሬ እጁን ሲያወጣ ይገርመናል ሽባ የተተረተረ ያህል በግርምት እንመለከተዋል ሴት ስትጎለምስስ ምን ምልክት ይታይባታል ብሎ ይጠይቃል ክፍሉ በሳቅና በጩኸት ይደበላለቃል እትዬ ታፍራለች ዝም በሉ ልክ ነው ጥያቄው ይህ ምን መገልፈጥ ነው እስቲ ከእናንተ ይህን ጥያቄ የሚመልስ ትልና እኛ ነው ታጋፍጠናል ቶማስ እጁን ያወጣል ሴት ስትጎለምስ አላይደል ብሎ ደረቱ ላይ እጆቹን ያሳርፍና እንደ ጡት ያጎብጣቸዋል የክፍሉ ተማሪ በሳቅ ያውቃል እትዬ በሀፍረት መግቢያው ይጠፋባታል ድንገት አንደኛችንን ትጣራለች አብርሃም አቤት ብላ በድንጋጤ የሴት ልጅ ጉርምስና ምልክቶች ምን ምን ናቸው በፍርሃት ላብ ላብ እያለኝ እየፈራው ሞከርኩ ስልክ ምን ስልክ ማለት ያባዬ ስልክ ክፍሉ በሳቅ ተጫጫ ጥያቄው አልገባህም እንድቀመጥ ምልክት አሳየች መልሱ ስላልገባ ጥያቄው አልገባህም ትላለች እንዴ ብያ ቆረፍኩ አጎጠጎጤ የድምፅ መስረቅረቅ የዳሌ መስፋት እና የወር አበባ ማየት የሴት ልጅ ጉርምስና ምልክቶች መሆናቸውን ባዮሎጂው ነገር ትግስት የምትባል የክላስ ልጅ የወደድኩት በዛን ሰሞን ነበር ትግስት ቆንጆ በነፃነት ያደገች የሀብታም ልጅ ናት ቤታቸው ስልክ አላቸው ብቸኛ ችግሯ አውርታ የማትጠግብ ሳታቋርጥ ሙሉ ቀን የምታወራ ወሬኛ መሆኗ ነበር ስታወራ በጣም ትጮዋለች በቃ ቀስ ብሎ ማውራት አትችልም ሁሉን ነገር ለመሞከር የቸኮለች ከመሆኗ ብዛት ጓደኛ እንሁን ብዬ በጠየኳል በቀጣዩ ቀን ከክፍላችን ኋላ ተቀምጠን ጉንጬን ስማ አስነዘረች ከምር ነዘረኝ በቀጣዩ ሳምንት ከንፈሬን ስማ ንዝረቱን ከፍ አደረገችው በጣም ስለወደድኳት ከትምህርት ቤት ውጪ ላዋራት ፈለኩ እናም ያባዬን ስልክ ቁጥር ሰጠኋት አንድ ቀን ከወደ አባዬ ቤት ስሜ ተጠራ አብርሽ ስልክ አቤት መጣው አለች እናቴ ጋሻ አይደለም አብርሽን የሚፈልግ ሌላ ሰው ነው አለች ሚጣ ሌላ ሰው የታወቀ ነው ትርጉሙ አባዬ ቤት ስደርስ የገጠመኝ ነገር አስደንጋጭ ነበር ቀኑ የኪዳነ ምህረት ቀን ነበር አባዬ ቤት ዝክር ተደርጎ
Abba ye bet zikr tadar ko sabal sadik silanabur karukam kakarban bete sabas sabo gora bete nazaman azman git mibalo ya ukaqan marra majangkwan alnabur git mibalo kasotam ulkan betu dagmo lagfatu sirkusar ya lech kursi lai imma mabalaynish yemmi balut yesafarachin nagaranya balte takamitoan gana kamagbati lakafun Abuchu, antam mata, alaf bazi. Ia dah boleh cuti gusten apa rej. Bona negar terdapat beransuran apa rej. At dah boleh begini apa? Tegust, bahari wah, cuai nat. Enkuan yang bicho sed kegar terdamrat. Yesus ke negar gersayu, lezda mulusau. Awaj minta ushna apa rej itu masuk. Abrishi ye. Abet, an, posterbi, sabal kemasu hulu, gore kemas tabul itu terai mas. Cincin bro, joron kasar. Abrish, mana cowok hong, ada itu bis. Lekan dari radio drama sabal tanya wisam. Abrish, cikiran le? Selat konferensi, selat sampu dapat. Selesai sampu dapatku. Exio. Selkuat agam ya kidana meres takam tuan. Kidana meres izi cilic afuim. Ia sebab tanya un juro kezakar shidni. Ia zari un anbi paku shama bingi tasar. Surkun bajure nama sar hodo jure tebek kader kiastakam. Wala jure tebek kader kiastakam. Tegis tetek awan teralik. Abrish, ini ko seks nader kesetelik. Mbiyan ku fariceno. Bernat Abrish, ishi bakka arba kistewe tadir realo. Nibadunna, antar mamma cahita? Mamma balainish, wale yagam matu. Mamma balainish, wale yagam matu. Futya lut. Nanti pada negati, wah boleh. So senang tanya syahati nac. Ia sebab tanya kefitamari. So si goram masaj. Berarti mau goram? Nenek nanti mendefer tasaman. Anak ras temelas, nenor debat zakatnya.